የአሜሪካ ውጭ ጉዳይ መስሪያ ቤት አሁንም የኢራን ወታደራዊ አቅም መፈርጠምና ከፍተኛ የጦር መሳሪያ ሸመታና ክምችት ውስጥ መግባቷ ያሳስበኛል ብሏል የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሉት የኢራንን ወታደራዊ አቅም ያልተቋረጠ ግንባታና የመሳሪያ ሸመታ እንቅስቃሴዋን ሀገራቸው ጣልቃ ገብታ እንደምታስቆም አስጠንቅቀዋል ጨምረውም ከኢራንና ከቻይና የተውጣጡ ቡድኖች በዚሁ የኒክሌርን ጨምሮ ወታደራዊ አቅምና ግንባታና የጦር መሳሪያ በገፍ የማከማቸት ተግባር ውስጥ መግባታቸውን በሲአይኤ አማካይነት ለይተን አውጥተናል ካሉ በኋላ በዚህ ቀጠናውን የማተራመስ ተግባር ላይ የተጠመዱ ቡድኖችን አሜሪካ በፍጹም አትታገስም ብለዋል ብዙዎች የብሊንከንን ከቻይናና ከኢራን የተውጣጡ ቡድኖች ቀጠናውን የማተራመስ ተግባር ላይ ተሳትፈዋል በሚል ያቀረቡትን ክስ ያፌዙበትና የተሳለቁበት ነበር ብለዋል የቀጠናው ታዛቢዎች ገና ትላንት ከትላንት ወዲያ ነበር ቻይና የመካከለኛው ምስራቅ ለዕለ ጠንካራ ሀገሮቹን በኢራንና ሳውዲ አረቢያ መካከል ለአስርታትና ለአመታት የቆየውን ጠላታዊ ግንኙነትና ጦርነት በመቀልበ ባደረገችው ውጤታማ የሰላም ማደራደር ፍጻሜ ሁለቱ ሀገሮች የዲፕሎማሲና የንግድ ግንኙነት የጀመሩት የኢራንና የሳውዲ አረቢያ ሰላም ማውረድና ዲፕሎማሲያዊ ግንኙነት መጀመር ደግሞ በቀጠናው ከነዚሁ ሀገሮች ግጭት የሚመነጭ የበርካታ የመካከለኛው ምስራቅ ሀገሮች የውክልና ጦርነት ፕሮክሲዋር ያስቀረና የእስረኛ ልውውጥና የሰላማዊ ግንኙነት መሻሻል በየቦታው በሊባኖስ በሶሪያ በየመንና በመሳሰሉት ሀገሮች መታየት እንዲጀምሩ አድርጓል ከኢራንና ከቻይና የተውጣጡ ቡድኖች የቀጠናው አዋኪነት የሚለው የአንቶኒ ብሊንከን ክስም በብዙ የፖለቲካ ታዛቢዎች ዘንድ መሳለቂያ የሆነውም ለዚሁ ይመስላል አንቶኒ ብሊንከን ግን በኢራን ላይ አዲስና የጨከነ ስድስት ከኢራን ጋር ግንኙነት ያላቸው የውጭ ቡድኖችና በርካታ ግለሰቦች ላይ በሲአይኤ በተለየው መሠረት አዲስ ዙር ማዕቀብ ዋሽንግተን ትጥላለች ሲሉ አስፈራርተዋል አሁን ደግሞ ይህንኑ በመቃወምና በማውገዝ ቴህራን መግለጫ አውጥታለች የኢራን የውጭ ጉዳይ መስሪያ ቤት ቃል አቀባይ ናስር ቃናኒ ግጭት ቀስቃሽና ተንኳሽ ያሉትን የአሜሪካ ውጭ ጉዳይ መስሪያ ቤት ማስፈራሪያ አውግዘዋል አሜሪካ እንደተለመደው የኢራን ጠል አስተሳሰብን ኢራኖፎቢያ በዓለም ዙሪያ በመርጨትና በቅርቡ አስገራሚና ድራማዊ በሆነ መንገድ እየተረጋጋና ወደ ሰላማዊ ግንኙነት እየተመለሰ ያለውን ቀጠናውን መልሶ በመበጥበጥ የቀረባቸውን የጦር መሳሪያ ንግድ ለማጧጧፍ ያለመ ስትራቴጂ ነው ብለዋል ቀናኒ የኢራን ወታደራዊ ፕሮግራምን በተመለከተ ነገር ፈላጊና ተንኳሽ የሆነውን የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንን ንግግር የተሸናፊ ዱላና መንፈራገጥ ሲሉ ያጣጣሉት ቃል አቀባዩ ናስር ቀናኒ የብሊንከንን ሙከራ የከሸፈው የኢራን ጠል አስተሳሰብ የማቀንቀንና በቀጠናው ሀገሮች መካከል ልዩነትና ጠላትነትን የመፍጠር የተባነነበት ስትራቴጂ ተላልጦ ለማስቀጠል ነው ብለዋል ቢያንስ የመካከለኛው ምስራቅ የሰላም ሻምፒዮና የተባለችውን ቻይናን በቀጠናው በጥባጭነት መክሰስ ኃላፊነት ከሚሰማው ኃላፊ አይጠበቅም ብለዋል የዋሽንግተን ውጭ ጉዳይ ሚኒስተር ካወጣው መግለጫ በተቃራኒ ኢራን ለትብብርና ወዳጃዊ ግንኙነት ሲባል ለቀጠናዊ ውይይት በሯን ክፍት ያደረገች ለቀጠናው ሰላምና የውጭ ጣልቃ ገብነትን በጽናት በጉዳቷም የምትታገልና ስትታገልም የቆየች ለቀጠናው ቀና ግንኙነትና እመርታዊ እድገት የሚሠራ ፖሊሲ ያላት ሀገር ናት ብለዋል ቀናኒ ለአንቶኒ ብሊንከን በሰጡት ምላሽ የኢራን የኒክሌየር ፕሮግራም ለሰላማዊና ልማታዊ ኃይል የሚውል መሆኑን በተደጋጋሚ ተናግረናል ወታደራዊ ፕሮግራማችንም የውጭ ጣልቃ ገብነትን ጨምሮ የኢራንን ሉዓላዊነት ለመከላከልና ለመቋቋም የሚሠራ እንጂ ለወታደራዊ ልዕልናና ከፍታ ብሎም የሌሎችን አጥር ለመጣስና ጣልቃ ለመግባት ወይም በውክልና ጦርነት ለመበጥበጥ አይደለም ሲሉ በግልባጩ የከሳሻቸውን ተግባር አጋልጠዋል ብለዋል የመካከለኛው ምስራቅ የፖለቲካ ተንታኞች የአሜሪካ መንግስትም በመካከለኛው ምስራቅ ላይ ሲያራምድ የቆየውን የተዛባና የተሳሳተ ፖሊሲ ማረምና በሀገሮች መካከል ጣልቃ በመግባት ኃላፊነት የጎደለው ጠላታዊነትን ከመዝራትና ከማብቀል ይልቅ የቀጠናውን መረጋጋት ማጠናከርና ለትብብርና ወዳጃዊ ግንኙነት መትጋት ይገባል ሲሉ መክረዋል ሰላምና መረጋጋት መውረዱ ወዲያውኑ የሚገኝ የጦር መሳሪያ ንግድ ትርፍ አያመጣ ይሆናል ቢሆንም በሰላምና መረጋጋት ውስጥም ከጦር መሳሪያ ሌላ የሀገሮችና የአህጉሮች ሰላማዊና የንግድ የኢኮኖሚ ትብብር ትርፍ አለው በተለመደውና በተነቃበት የማተራ መስና የማላኮስ ስትራቴጂና ፕሮጀክት ከዚህ በኋላ በቀጣናው ኪሳራ እንጂ ትርፍ አይኖርም ብለዋል ቀናኒ በቅርቡ በኒውዮርክ ባለፈው ማርች 24 በተደረገው የመንግስታቱ ድርጅት የውሃ ኮንፈረንስ ላይ በኢራን የመንግስታቱ ድርጅት አምባሳደርና ቋሚ መልእክተኛ ሳኢድ ኢራቫኒ እንዳሉት ደግሞ በማደግ ላይ ላሉ ሀገሮች ቀጣይ ልማትና የመጠጥ ውሃ ተደራሽነትን ግብ ለመምታት የሀገሮች የተናጠል ኢሰብአዊና ጨካኝ ማዕቀብ እንቅፋት ሆኗል ከቻላችሁ እንደ መንግሥታቱ ድርጅት ያወጣችሁትን የተናጠል ማዕቀብ የሚያስቀር አዋጅ ተፈጻሚ አድርጉ ብለዋል ሳኢድ ኢራቫኒ